እለተ ማክሰኞ ነሐሴ 28 ቀን 2016 ዓመተ ምህረት እንደምን ዋላችኋል ውድ ተመልካቾቻችን። ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁን ቆዩ። በቅድሚያም አስመራ ውስጥ ከአቅም በላይ ችግር እንዳጋጠሙት የገለጸው የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸውን በረራዎች ከዛሬ ጀምሮ ማቋረጡን አስታወቀ። የኢትዮጵያ አየር መንገድ በአዲስ አበባና በአስመራ መካከል የሚያደርጋቸውን በረራዎች ከዛሬ ማክሰኞ ነሐሴ 28 ቀን 2016 ጀምሮ እንደሚያቋርጥ ይፋ አድርጓል። አየር መንገዱ በረራዎቹን ለማቋረጥ የተገደደው የኢትዮጵያ አየር መንገድ ወደ አስመራ ኤርትራ በየቀኑ የሚያደርገውን በረራ ለመቀጠል ከአቅም በላይ የሆኑ ችግሮች አስመራ ውስጥ ስላጋጠሙት መሆኑን አስታውቋል። የኢትዮጵያ አየር መንገድ ይህንን የገለጸው በትላንትናው ዕለት በይፋዊ የማህበራዊ ትስስር ገጾቹ ባወጣው አጭር መግለጫ ነው። አየር መንገዱ ባሰራጨው በዚሁ መግለጫ በውሳኔው የሚጎዱና በኢትዮጵያ አየር መንገድ ወደ አስመራ ለመጓዝ ቀድመው ትኬት ለቆረጡ መንገደኞች ያለምንም ተጨማሪ ክፍያ በሌሎች አየር መንገዶች እንዲጓዙ ለማድረግ የተቻለኝን ሁሉ አደርጋለሁ ሲል ቃል ገብቷል። ይህም ካልሆነ እንደ አማራጭ በደንበኞቹ ፍላጎት ለትኬት የተከፈሉትን ገንዘብ ሙሉውን ተመላሽ እንደሚያደርግ አስታውቋል። አያይዞም ከአየር መንገዱ አቅም በላይ በሆነ ሁኔታ በተፈጠረው የበረራ መቋረጥ በደንበኞቹ ላይ ለሚፈጠረው መጉላላት አየር መንገዱ ይቅርታ ጠይቋል። የኢትዮጵያ አየር መንገድ ውሳኔውን ይፋ ከማድረጉ በፊት በአዲስ አበባና በአስመራ ከተሞች መካከል ከሰኞና ማክሰኞ በስተቀር በሳምንት ለአምስት ቀናት በረራዎች ነበሩት። ኢትዮ ኤርትራ ጦርነት ከተካሄደ በኋላ ሁለት አስርት ዓመታት በመካከላቸው ተቋርጦ የነበረውን የአየር በረራ ግንኙነት ያስጀመሩት ከስድስት ዓመት በፊት ነበር። ኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን የንግድ በረራ መልሶ ከጀመረበት ከሐምሌ 2010 ጀምሮ እስካለፈው ወር ድረስ ያለመስተጓጎል ቀጥሎ ቆይቷል። ባሳለፍነው ሐምሌ ወር አጋማሽ የኤርትራ ሲቪል አቪዬሽን ባለስልጣን ባወጣው ማስታወቂያ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸውን በረራዎች ከመጪው መስከረም 20 ቀን 2017 ዓመተ ምህረት በኋላ እንደሚያቋርጥ መግለጹ አይዘነጋም። የሀገሪቱ የሲቪል አቪዬሽን መስሪያ ቤት ይህንን እርምጃ ለመውሰድ የተገደደው የኢትዮጵያ አየር መንገድ በተደራጀና ስልታዊ ዘዴዎችን በተከተለ መንገድ እየፈጸማቸው ነው ባላቸው ድርጊቶች ምክንያት እንደሆነ በወቅቱ ገልጾ ነበር። የኢትዮጵያ አየር መንገድ በባለስልጣኑ ከተወነጀለባቸው ድርጊቶች መካከል የመንገደኞች ሻንጣ ስርቆት፣ ዘረፋና ጉዳት፣ በበረራዎች ላይ የሚፈጠሩ የተራዘሙ መዘግየቶች እንዲሁም አግባብ ያልሆነ የዋጋ ጭማሪ የሚሉት ይገኙበታል። ሆኖም አየር መንገዱ የኤርትራ ሲቪል አቪዬሽን ውሳኔን በተመለከተ ባወጣው መግለጫ ለበረራ እግዱ መንስኤ የሆኑ ምክንያቶች እንዳልተገለጹለት አስታውቆ ነበር። በተጨማሪም ወደ ኤርትራ የሚደረገው በረራ እንዳይቋረጥና ሁኔታዎችን ለማስተካከል ውይይት ላይ መሆኑን መግለጹ ናሁ ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም። የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ አረጋ ከበደ ለተለያዩ የመንግስት የስራ ኃላፊዎች ሹመት ሰጡ። በዚህም መሰረት አቶ አወቀ አስፈረ ሁኔኛው የማዕከላዊ ጎንደር ዞን ዋና አስተዳዳሪ፣ አቶ ተስፋውን ሲሳይ መንግስቴ የምዕራብ ጎንደር ዞን ዋና አስተዳዳሪ፣ አቶ ማስተዋል አሰሙ ወንድማገኝ በዞኑ ምክትል አስተዳደር ማዕረግ የሰሜን ጎጃም ዞን ዋና አስተዳዳሪ፣ የህዝብ ግንኙነትና አደረጃጀት አማካሪ አቶ ጌታዬ ሙጩ ደርሰ የሰሜን ጎጃም ዞን ገቢዎች መምሪያ ኃላፊ በመሆን ተሹመዋል። ተሿሚዎቹ በተለያዩ የመንግስት የስራ ኃላፊነቶች የሰሩ ሲሆን የላቀ እውቀት፣ ብቃት፣ ቁርጠኝነትና ታታሪነት ያላቸው ስለመሆናቸውም ተገልጿል። ተፈናቃዮችን በቋሚነት የማቋቋም ስራ ከእቅድ በዘለለ ወደ ትግበራ ለመግባቱን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። በኦሞ ወንዝ የላይኛው ተፋሰስ አካባቢዎች ከነሐሴ ወር የመጀመሪያ ቀናት ጀምሮ በጣለው ከፍተኛ ዝናብ ምክንያት የዳሰነች ወረዳ ዋና ከተማ በሆነው የኦሞራትን ከተማ እንዲሁም ቻይና ካምፕ በተባሉ የተፈናቃይ መጠለያ ጣቢያዎች ላይ በውሃ የመጥለቅለቅ ስጋት ተጋርጦባቸዋል ብለዋል።
ኢሰሜኮ አደረኩት ባለው ክትትል በባዩ የተፈናቃይ መጠለያ ጣቢያ ውስጥ የሚገኙ 2744 የሚሆኑ የሀገር ውስጥ ተፈናቃዮች በአካባቢው በተከሰተው የጎርፍ አደጋ ለዳግም መፈናቀል መዳረጋቸውን አስታውቀዋል። በተጨማሪም በስፍራው በተከሰተው የውሃ መጥለቅለቅ ከኦሞራተን ወደ ነብረሙስ የሚወስደው የአስፋልት መንገድ በመሰንጠቁ ምክንያት ለከባድ ጭነት ተሽከርካሪዎች እንቅስቃሴ ስጋት በመፍጠሩና ለተፈናቃዮች በሚደረገው የሰብአዊ ድጋፍ አቅርቦት ላይ መስተጓጎል ማስከተሉን የተፈናቃዮቹን የሰብአዊ መብቶች ሁኔታ አሳሳቢ ማድረጉ ተመላክቷል። በሌላ በኩል ለተፈናቃዮች ሲቀርብ የነበረው የንጹህ ውሃ መጠጥ አቅርቦት በመቋረጡ ተፈናቃዮችን ንጽህና ያልተጠበቀ ውሃ ከኦሞ ወንዝ በመቅዳት እየተጠቀሙ መሆኑን ኮሚሽኑ አስታውቋል። ተፈናቃዮች የሚኖሩባቸው መጠለያ ጣቢያዎች በጎርፍ ውሃ የተበከሉ በመሆናቸው ለወባ በሽታ መጋለጣቸውን፣ የንጹህ ውሃ አቅርቦትና በቂ የመጸዳጃ አገልግሎት ባለመኖሩ በአካባቢው የኮሌራ በሽታ ስጋት ቢኖርም የወባ በሽታ መድኃኒትና የወባ ትንኝ መከላከያ አጎበር አቅርቦት እጥረት መኖሩ ተጠቁመዋል። አብዛኞቹ ሰዎች ከ2012 ዓመተ ምህረት ጀምሮ በመፈናቀል ሁኔታ ውስጥ ሲኖሩ የነበሩ ቢሆንም ተፈናቃዮቹን በቋሚነት የማቋቋም ስራዎች ከእቅድ በዘለለ ወደ ትግበራ አልተገባም ሲል ኮሚሽኑ ገልጿል። በመሆኑም ከደቡብ ኦሞ ዞንና የዳሰነች ወረዳ አስተዳደር ጋር በመቀናጀት አፋጣኝ እርምጃ የሚፈልጉ ሁኔታዎች ማለትም የጸረ ወባ ኬሚካል ርጭት፣ የወባ በሽታ መድኃኒት፣ የወባ ትንኝ መከላከያ አጎበርና ንጹህ የመጠጥ ውሃ አቅርቦት ተደራሽ እንዲደረግ አሳስበዋል። ሱዳን ከኢትዮጵያ ጋር የሚያዋስናትን የጋላባትን ድንበር መዝጋቷ ተሰማ። በአማራ ክልል የሚንቀሳቀሱ የፋኖ ታጣቂዎች መተማ ከተማን መቆጣጠራቸውን ተከትሎ ሱዳን ድንበሯን መዝጋቷ ተገልጿል። በሱዳን ምስራቃዊ ጋዳሪፍ ግዛት ከኢትዮጵያ ድንበር አቅራቢያ የሚገኘውን መተማ ከተማን የፋኖ ታጣቂዎች መያዛቸውን ተከትሎ ሱዳን የጋላባትን ድንበር እሁድ ዕለት መዝጋቷን ምንጮችን ጠቅሶ ሱዳን ትሪቡን የዜና ወኪል ዘግቧል። በተጨማሪም የፋኖ ታጣቂዎች ትናንት በኢትዮጵያና ሱዳን ድንበር የምትገኘውን መተማ ከተማን ተቆጣጥረው እንደነበር ከከተማዋ ነዋሪዎች መስማቱን ጠቅሶ የጀርመን ድምፅ ዘግቧል። ታጣቂዎቹ ያለምንም የተኩስ ልውውጥ ወደ ከተማዋ የገቡት ጠዋት 12 ሰዓት ገደማ እንደነበር ነዋሪዎቹ መናገራቸውን ዘገባው አመልክቷል። ታጣቂዎቹ ከተማዋን መቆጣጠራቸውን ተከትሎ የመንግስት መስሪያ ቤቶችና ባንኮች ዝግ ሆነው እንደዋሉ፣ ምሽት 10 ሰዓት ገደማ ግን ታጣቂዎች ከተማዋን ለቀው እንደወጡ ከአይንማኞች መረዳቱን ዘገባው ጠቅሷል። በሱዳን ባለፈው ዓመት ሚያዝያ ወር ላይ በጦር ኃይሉና በፈጥኖ ደራሽ ኃይሎች መካከል ግጭት ከተቀሰቀሰ በኋላ በሺዎች የሚቆጠሩ ሱዳናውያን በጋላባት ድንበር በኩል ወደ ኢትዮጵያ መግባታቸውን የሱዳን ትሪቡን ዘገባ አክሏል። የፋኖ ታጣቂዎች መተማ ከተማን መያዛቸውን የገለጸው የሱዳን ትሪቡን ዘገባ ከሱዳን ለአማራ ክልል የሚደርሰውን የነዳጅና የምግብ አቅርቦት ለማቆም በማለም እንደሆነም አመልክቷል። ዘገባው የሱዳን ትሪቡን ነው። ውድ ተመልካቾቻችን፣ የሰዓቱን መረጃዎች ስሙልን ያለው ካሽጎ ነው። በሀገራችን ታሪክ ገንዘብን ከውጭ ሀገር ወደ ሀገር ቤት ማስተላለፍ በመተግበሪያ መልክ አገልግሎት መስጠትን ያስተዋወቀው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ አብሮን ስለሆነ ከልብ እናመሰግናለን። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። በዲሞክራቲክ ሪፐብሊክ ኮንጎ ቢያንስ 29 የሚደርሱ የህግ ታራሚዎች በጥይት መገደላቸው ተሰማ። በሀገሪቱ ዋና ከተማ ኪንሻሳ ከሚገኘው ማዕከላዊ እስር ቤት ለማምለጥ የሞከሩ 29 የሚደርሱ የህግ ታራሚዎች የሀገሪቱ የጸጥታ ኃይል በወሰደው እርምጃ መገደላቸውን የሀገሪቱ ባለስልጣናት አስታውቀዋል። የሀገር ውስጥ ጉዳይ ሚኒስትር የሆኑት ሻቢኒ ሉኩ እንዳስታወቁት ከሆነ በእስር ቤቱ ህንፃ ላይ የእሳት አደጋ መቀስቀሱን ተከትሎ አጋጣሚውን በመጠቀም ከእስር ቤት ለማምለጥ የሞከሩ እስረኞች ህጋዊ እርምጃ ተወስዶባቸዋል ሲሉ ተናግረዋል። ሚኒስትሩ አክለውም በሀገሪቱ የተፈጠረውን ብጥብጥ ለማስቆም የኮንጎ የመከላከያ ሰራዊትን ጨምሮ ሌሎች የጸጥታ አካላት ባደረጉት ርብርብ ሀገሪቱ ወደ መረጋጋት ተመልሳለች ብለዋል።
በሀገሪቱ ዋና ከተማ የሚገኘው ማዕከላዊ እስር ቤት ቢያንስ 15000 የሚደርሱ እስረኞች ታስረው እንደሚገኙ አምኒስቲ ኢንተርናሽናል በቅርቡ ባወጣው ሪፖርት አስታውቋል። በዚህም የተነሳ በእስር ቤቱ ከፍተኛ የሆነ መጨናነቅ መፈጠሩን ተከትሎ በቅርቡ ራት ወዲ ብቻ በውል የማይታወቁ እስረኞች በመህረት መለቀቃቸውን የሀገር ውስጥ ጉዳይ ሚኒስቴር አስታውቋል። የኮንጎ ፕሬዝዳንት ፍሌስኪ ተሽስኬዲ በትላንትናው ዕለት በቻይና አፍሪካ የመሪዎች ጉባኤ ላይ ለመሳተፍ ወደ ቤጂንግ ያቀኑ መሆናቸው የታወቀ ሲሆን ነገር ግን የዜና እስከተጠናቀረበት ጊዜ ድረስ በሀገሪቱ ስለተፈጠረው ክስተት የሰጡት ዝርዝር መረጃ የለም። ዘገባው የአፍሪካ ኒውስ ነው። በመጨረሻም የሁቲ ታጣቂዎች በቀይ ባህር ላይ ነዳጅ የጫነ መርከብ ላይ ጥቃት መፈጸማቸውን አስታወቁ። የየመን ታጣቂ ቡድን ሁቲ በቀይ ባህር ላይ የፓናማ ባንዲራ የተለጠፈበትን ብሉ ላጎን የተባለ ነዳጅ የጫነ መርከብ ላይ ጥቃት ማድረሳቸውን ቡድኑ ገልጿል። የቡድኑ ወታደራዊ ቃል አቀባይ ያህያ ሳሪያ በቀይ ባህር ሲጓዝ የነበረና ከእስራኤል ጋር ግንኙነት አላት ያሉትን ብሉ ላጎን በተሰኘው መርከብ ላይ በሚሳኤልና ሰው አልባ አውሮፕላኖች ጥቃት ፈጽመናል ማለታቸውን ዢንዋ ዜና ወኪል ዘግቧል። እንደ የመገናኛ ብዙሃን ዘገባዎች ከሆነ ብሉ ላጎን የተባለችው መርከብ በፓናማ ባንዲራ የሚጓዝ የግሪክ ንብረት የሆነ መርከብ ነው። እስራኤል በጋዛ ላይ የምታደርገውን ጦርነት እስክታቆም ድረስ በመርከቦች ላይ የሚያደርሰውን ጥቃት ይቀጥላል ሲሉ የገለጹት የሁቲ ወታደራዊ ቃል አቀባይ ባለፉት ወራት ውስጥ ከእስራኤል ጋር ግንኙነት ባላቸው የጭነት መርከቦች ላይ ሌሎች በርካታ ጥቃቶች ተፈጽመዋል በማለት ሁቲዎች ለነዚህ ጥቃቶች ፖለቲካዊ ምክንያቶች ስላሉት ኃላፊነት እንዳልወሰደ ጠቁመዋል። ከህዳር 2023 ጀምሮ ሁቲዎች ለፍልስጤማውያን አጋርነታቸውን ለማሳየት በቀይ ባህርና በኤደን ባህረ ሰላጤ ላይ ከእስራኤል ጋር ግንኙነት አላቸው ያሏቸውን የጭነት መርከቦች ላይ ያነጣጠሩ ተደጋጋሚ ጥቃቶችን በመፈጸም ላይ ይገኛሉ። ሁቲዎች እንደ አውሮፓውያኑ ዘመን አቆጣጠር ከ2014 መገባደጃ ጀምሮ አብዛኛውን የሰሜናዊ የየመን ክፍልን በመቆጣጠር ዓለም አቀፍ ውቅና ያለውን መንግስት ከዋና ከተማዋ ሰነአ እንዲወጣ አስገድዷታል ሲል የዘገበው ዢንዋ ነው። ውድ ተመልካቾቻችን የሰዓቱን መረጃዎች ሲሙልን ያለው ካሽጎ ነው። በሀገራችን ታሪክ ገንዘብን ከውጭ ሀገር ወደ ሀገር ቤት ማስተላለፍ በመተግበሪያ መልክ አገልግሎት መስጠትን ያስተዋወቀው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ አብሮን ስለሆነ ከልብ እናመሰግናለን። ውድ ተመልካቾቻችን ከናሁ ቴሌቪዥን ስትተላለፉ የነበሩ የነሐሴ 28 ቀን 2016 ዓመተ ምህረት የቀን ዜናዎች የስካሁኑን ይመስላሉ። ከዜናዎቹ ጋር እኔ ሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ቆይታ አድርጌያለሁ። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።